ጤና ይስጥልኝ ውድ የቻላኖቼ ተመልካቾች ቤኪ ቴክ ነኝ ዛሬ ይዤላችሁ የቀረብኩትኝ ከባለፈው የቀጠለው CCNA 1 Chapter 1 ላይ ይዤላችሁ ነው የቀረብኩትኝ ኮንፊገሪንግ የኔትወርክ ኦፕሬቲንግ ሲስተም ይላል ዛሬ በቀላሉ ምንነጋገረው ኮንሴፕት ምንድነው ኔትወርክ ኦፕሬቲንግ ሲስተም ማለት ምንድነው ምን ይሰራል ከሌሎቹ ኦፕሬቲንግ ሲስተም ወይ ከመናቃቸው ኦፕሬቲንግ ሲስተሞች ምንድነው የሚለየው የሚለው ነገር ዲስከስ እናረጋለን ከዛ በተጨማሪ ቤዚክ ኮንፊግሬሽኖች እንዴት ኔትወርክ ዲቫይሶቻችን ላይ ያሉ ኮንፊግሬሽኖችን በቀላሉ እንዴት ኮንፊገር ማድረግ እንችላለን እንዴት ሳገናኝተን ኮንፊገር ማድረግ እንችላለን የሚለውን እናያለን የዚህን ፕሮግራም ዋናው አላማ ያውቃችሁትን ወቀት ለሌሎቹ ለማዳረስ የሚረዳል ተብሎ ነው የተዘጋጀው ሁላችንንም ባወቅነው ወቀት እንደ ቴክኖሎጂካል ወይም የቴክኖሎጂ ፕሮፌሽናሎች ያወቅነውን ነገር ለሌላው የማሳወቅ እርስ በርስ ሼር የማድረግ ስራዎችን እንድንሰራ እንደ ትውልድ ይሄንን ስራ እንድንሰራና እርስ በርስ የመማማር ስራዎችን እንድንሰራ ኮሜንት እንድደና እንድንደራረግ አለሙ የሚዘጋጅ ቲዩቶሪያል ስለሆነ ከዚህ እዚህ ውስጥ ያላካተትኳቸው ወይ ደግሞ እኔ የሚያረኩት ኮንሴፕት ካለ ኮሜንት ላይ ብጽፉልኝ አስተካክላለሁ አርማለሁ በዚህ አግባብ እነዚህን ስራዎች መስራት እንችላለን ማለት ነው ቀጥታውን ወደ ቲዩቶሪያሉ ገባለሁ ከዋናው የቱቶሪያሉ ኮንሴፕት እንዴት አድርገን ነው ኮንፊገር የምናደርገው እንዴት አድርገን ነው ኔትወርክ ኦፕሬቲንግ ሲስተምን ማለት ነው ሲስኮ የሲስኮ አይኦኤስ ምንድነው ፐርፐዙ ምን ያረጋል የሚለውን ነገር ባጭሩ እንነጋገራለን እዚህ ጋር ሜን ቻፕተሩ ምንድነው ኮንፊገሪንግ የኔትወርክ ኦፕሬቲንግ ሲስተም ነው የሚለው ኔትወርክ ኦፕሬቲንግ ሲስተም ላይ ያው እንደሚታወቀው ሶፍትዌር በሁለት ይከፈላል አፕሊኬሽን እና ሲስተም ሶፍትዌር ተብሎ ሲስተም ሶፍትዌር ውስጥ ኦፕሬቲንግ ሲስተም ሶፍትዌሮች አሉ እንደምናቃቸው ላይኒክስ ዊንዶውስ ማክ ዶስ ምናምን ብለን የምንለያቸው ዲቫይስ ድራይቨርስ ዩቲሊቲስ ፕሮግራሚንግ ላንጉጅ ምንላቸዋል አፕሊኬሽን ውስጥ ወርድ ፕሮሰሲንግ ወይም ስፔሲፊክ ታስኮችን ለመተግበር የሚሰሩ ኦፕሬቲንግ ሲስተሞች አሉ ያው ኦፕሬቲንግ ሲስተም እንደምናውቀው አንድ ዩዘር ይኖራል ዩዘሩ በሆነ ኦፕሬቲንግ ሲስተም አማካኝነት ያለውን አንድ ኮምፒውተር ላይ ለምሳሌ ያለው ሜሞሪ ማኔጅ ያደርጋል ሃርዲ ያለውን ራም ኮንትሮል ማድረግ ይችላል የሚሰራውን ነገር መስራት ይችላል እዛ ላይ እያንዳንዱ ነገር የሚሰራበት ዩዘሩ ነው በዛ አማካኝነት ዩዘር ይኖራል ኦፕሬቲንግ ሲስተም ይኖራል በዛ ኦፕሬቲንግ ሲስተም አማካኝነት ፎርማት ያደርጋል ሲዲ ለምሳሌ ሲዲ ሮም ማዘዝ ይችላል በዛው ኦፕሬቲንግ ሲስተም አማካኝነት ሜሞሪ ኢንተራፕሽን ማድረግ ይችላል የተለያዩ ታስኮችን ማኔጅ አርጎ መስራት እንዲችል ተደርጎ የተሰራ ነው ስለዚህ ኦፕሬቲንግ ሲስተም ማለት ዩዘር በዩዘር ሌቭል የሚሰራ ሊሆን ይችላል ወይ ደግሞ አፕሊኬሽን ሶፍትዌርን ተጠቅመን እያንዳንዱ ነገር መተግበር ወይ መስራት የምንችልበት ሊሆን ይችላል ነው የኦፕሬቲንግ ሲስተም ኢንተርፌስ ወይም ደግሞ አንድን ኦፕሬቲንግ ሲስተም ለመጠቀም የምንገባበት መግቢያችን ወይም ኢንተርፌሳችን ምን ይመስላል ነው በሁለት አይነት መንገድ ነው CLI ምንለው ወይም ኮማንድ ላይን ኢንተርፌስ ማለት ነው ቴክስት ቤዝድ ነው ምንም አይነት ግራፊካል የሆነ ምንም እናየው እንትን ምንለውም ነገር የለም ቴክስት በመጻፍ ብቻ ፕሌን ቴክስቶችን በመጻፍ ማዘዝ የምንችልበት ነው ኮፒ ለማድረግ ኮፒ ብለን ማዘዝ የምንችልበት ኮማንድ ላይን ኢንተርፌስ ነው ማለት ነው ምንም ግራፊካል የሆኑ ኢሜጅ የሆኑ ኢንተርፌሶች የሌሉበት ማለት ነው ለምሳሌ CMD ወይም ኮማንድ ፕሮምፕት ተጠቅመን ስንጽፍ ያው CLI ማለት ነው ኮማንድ ላይን ኢንተርፌስ ነው የምንጠቀመው just ቴክስትን ኢንተር ያደረግን የምንጠቀምበት ነው ማለት ነው ሌላኛው ኢንተርፌስ ወይም መግቢያችን GUI ምንለው ወይም ደግሞ ግራፊካል ዩዘር ኢንተርፌስ ክሊክ የምናረገው ነገር ይኖራል ኦፕን ለማድረግ ደብል ክሊክ አድርገን ስንከፍት የተለያዩ ነገሮች ስናረግ ኢሜጆች ይኖሩታል መልቲሚዲያ ይኖሩታል ቴክስትን ይዛል ግራፊካል ነገሮች ይዛል ስለዚህ ግራፊካል ዩዘር ኢንተርፌስ እንጠቀማለን ማለት ነው ከኮማንድ ላይን ኢንተርፌሱ የተወሰነ ግራፊካል ዩዘር ኢንተርፌሱ ቀለል ያለ ነው ማለት ነው ስለዚህ የተለያዩ ነገሮች እንደ ኦፕሬቲንግ ሲስተም ፈንክሽናሊቲስ አሉት ብያቸዋለሁ የተለያዩ ቴክኒካል ፐርፐዞች ይኖሩታል
ስለዚህ ዲስክ ማኔጅመንት ሊሆን ይችላል ፋይሎቻችሁ ለምሳሌ ለምታስቀምጡበት ፋይል ማኔጅመንት ይኖራል ሜሞሪ ማኔጅመንት ይኖራል ዊንዶ ዳያሎግ ቦክስ ይኖራል ሴሌክት ኦፕሽን ቴክስት ኮማንድ ምጽፉበት ይኖራል እነዚህ ነገሮች አጠቃላይ እንደ ኦፕሬቲንግ ሲስተም ታገኛላችሁ ማለት ነው እንደ ኦፕሬቲንግ ሲስተም ታገኛላችሁ ማለት ነው እዚህ ጋር ግን ኖክስ ወይም ደግሞ ኤንኦኤስ ወይም ኔትወርክ ኦፕሬቲንግ ሲስተም የምንለው ግን ኔትወርክ ዲቫይሶች ላይ ማለትም ስዊች ሊሆን ይችላል ዋየርለስ አክሰስ ፖይንት ወይም ዋይፋይ ራውተር ሊሆን ይችላል ኢንተርኔት ወርኪንግ ዲቫይስ የምንላቸው ለምሳሌ ራውተርሶች ላይ ሴኩሪቲ ዲቫይስ ያላቸው ፋየርዎሎች ላይ የሚገጠሙ ኦፕሬቲንግ ሲስተሞች ኔትወርክ ኦፕሬቲንግ ሲስተሞች ወይም እዛ ላይ ያሉ ኦፕሬቲንግ ሲስተሞች ኔትወርክ ኦፕሬቲንግ ሲስተሞች እንላቸዋለን ማለት ነው ኔትወርክ ዲቫይስ ላይ ያሉ ኦፕሬቲንግ ሲስተሞች ምን ይባላሉ ማለት ነው ኔትወርክ ኦፕሬቲንግ ሲስተሞች ይባላሉ ማለት ነው ሌላኛው ኢንዲ ዲቫይስ ላይ ባለፈው ቲዩቶሪያል ላይ መመልከት ትችላላችሁ ኢንዲ ዲቫይስ ስንል ምን ማለታችን ነው ኮምፒውተር ብለን የምንለው እንደ አንድ ኢንዲ ዲቫይስ ነው ማለት ነው እንደ አንድ ኢንዲ ዲቫይስ ነው እዛ ላይ ለምሳሌ ኤምኤስ ዊንዶውስ ሊሆን ይችላል የዊንዶውስ ፋሚሊ ኦፕሬቲንግ ሲስተሞች እንጠቀማለን ማክ ሆነ የማክ ኦኤስ እንጠቀማለን ላይኑክስ ከሆነ የላይኑክስ እንጠቀማለን አፕል ከሆነ አፕል አይኦኤስ ይኖራል አንድሮይድን እንጠቀምም ከሆነ አንድሮይድ ኦፕሬቲንግ ሲስተም እንጠቀማለን ማለት ነው ስለዚህ ኔትወርክ ኦፕሬቲንግ ሲስተም ስንል ግን እያንዳንዱ ኦፕሬቲንግ ሲስተም ኔትወርክ ዲቫይሶች ላይ የተጫነ ኦፕሬቲንግ ሲስተም ማለት ነው ሶፍትዌር ማለት ነው ስለዚህ የሲስኮ ምን አለው ሲስኮ ኢንተርኔት ወርኪንግ ኦፕሬቲንግ ሲስተም የሚባል ወይም ደግሞ ሲስኮ አይኦኤስ የምንለው ኦፕሬቲንግ ሲስተም ይኖራል ይጠቀማል ማለት ነው ስዊች ኦር ራውተር ላይ ፕሮቫይድ ይደረጋል ያው ኮንፊግሬሽን ኢንተርፌስ ይኖራል አንድ ራውተር ላይ በምን በኩል ነው ሰክተን ኮንፊገር ማድረግ የምንችለው የትኛውን ፖርት ተጠቅመን ነው ኮንፊገር ማድረግ እንችለው ወይም አንድ ስዊች ላይ የትኛውን ተጠቅመን ነው ኮንፊገር ማድረግ የምንችለው የሚለውን ነገር ልክ እንደየ ዲቫይስ አላማቸው ወይም ፐርፐዛቸው እንጠቀማለን ማለት ነው በዚህኛው ቨርዥን ላይ ያው ሲስኮ ዲቫይሶች ላይ ያው የኦፕሬቲንግ ሲስተም ቨርዥን አላቸው ሲስኮ አይኦኤስ ሪሊዝ 15.x የምንለው ሪሊዞች አሉት የተለያዩ አሉ ከዚህም በኋላ ያሉት በሚመጡ የኔትወርክ የሲስኮ ኔትወርክ ዲቫይሶች ያው ቨርዥናቸው ያደገ የእያንዳንዱ ለክ ሲስኮ ራውተሩን ወይም ደግሞ ስዊቹን በመትገዙበት ጊዜ ማኑዋሉ ላይ ወይም ደግሞ ያን ሞዴል ይዛችሁ ሄዳችሁ ኢንተርኔት ላይ አክሰስ በመታደርጉበት ሰዓት ላይ ምን አይነት የኔትወርክ ኦፕሬቲንግ ሲስተም ሪሊዝ እንደሚጠቀም እዛ ላይ ማግኔት ይችላልላችሁ ስለዚህ ይሄንን አይነት ሲስኮ አይኦኤስ የሚል ሪሊዝ የተጻፈበት 15 14 16 ሊኖር ይችላል እንደዛ ይያለን ሪሊዞች ይኖሩታል የራሱ ፈንክሽናሊቲዎች አዳዲስ የተጨመሩባቸው ነገሮች ይኖሩታል በዛ አግባብ መጠቀም ይቻላል ማለት ነው በዛ አግባብ መጠቀም ይቻላል ማለት ነው ፖሲብል የሆኑ ቨርዥኖች አሉት እንደተነጋገር ነው ሌላኛው ደግሞ ሎኬሽን ኦፍ ዘ ሲስኮ አይኦኤስ የት ነው የሚቀመጠው መጀመሪያ የሚለውን እናያለን እዚህ ጋር እንደምታዩት ይሄ ዲቫይስ የሲስኮ ዲቫይስ ነው ፍላሽ እንለዋለን ፍላሽ ላይ በሁለት አይነት መልክ ነው አሁን RAM እና ROM እንምንለዋል ለክ ኮምፒውተር ላይ እዚህ ላይ ደግሞ RAM እና NVRAM እንምንለዋል ማለት ነው RAM ስንል ያው temporary storage ነው working areaችን ነው ያን access ስንጽፍ ስንሰራ ምንቀመጥበት working areaችን RAM እንደምንለው እዚህ ጋርም flash ብለን እናስቀምጣለ ማለት ነው currently ስንሰራባቸው configure ስናደርግ እዚህ ላይ ይቀመጣል flash ላይ ሴቭ ስናደርገው ወይም ስቶርድ የሚሆነው ደግሞ NVRAM ላይ ይሆናል ማለት ነው ነን ቮላታይል ስቶሬጅ ነው ልክ ሴቭ ካላደረግ ነው ወደ ቮላታይል ወደ NVRAM ካልገለበጠ ያው የሰራነው ኮንፊግሬሽኑ ላይ ይጠፋብናል ማለት ነው ሲምፕሊ NVRAM እና RAM እንለው ወይም ደግሞ ፍላሽ እና NVRAM ብለን የምናስቀምጠው ምን ማለት ነው ፍላሽ ሲሆን ሎስት ያረጋል ቮላታይል ነው ወርኪንግ ኤሪያችን ነው ፎር that purpose ብቻ ነው at that moment የምንጠቀምበት copy አርገን ግን ከፍላሽ to volatile ram ወይም ደግሞ vram copy ማድረግ አለብን ማለት ነው እሱ ደግሞ ልክ እንደ ROM ወይም ደግሞ temporary storage
አርገን የምንጠቀመው ነው ማለት ነው። ሴቭ የምናደርግበት ቦታ ማለት ነው። ስለዚህ እዚህ ጋር የሚቀመጠው ሁሌ ኮንፊግሬሽን ፋይል ቪራም ላይ ከተቀመጠ መቼም አይጠፋም ማለት ነው። ፍላሽ ላይ ወይም እየሰራችሁ ኮንፊግሬሽን ሰርታችሁ ለምሳሌ ሴቭ ካላረጋችሁት ወደ ቪራም ካልገለበጣችሁት ሁሌ ምን ይሆናል ማለት ነው? ሎስት ያረጋል ፍላሽ ላይ ብቻ ከተቀመጠ ማለት ነው። ሌላኛው እንዴት አርገን ነው ሲስኮ ዲቫይሶችን አክሰስ ማድረግ የምንችለው? ቀድም ተነጋግረናል በሁለት አይነት መንገድ ነው። ኦፕሬቲንግ ሲስተም ኢንተርፌስን ስንመለከት ተመለከት ነው። አንደኛው ሲኤል ወይም ኮማንድ ላይን ዩዘር ኢንተርፌስ ወይም ኮማንድ ላይን ኢንተርፌስ ይኖራል። ሌላኛው ደግሞ ጂዩአይ ኢንተርፌስ ወይም ደግሞ ግራፊካል ዩዘር ኢንተርፌስ የሚኖረው አለ። ስለዚህ ኮማንድ ላይን ኢንተርፌስ አክሰስ ለማድረግ አንድ ሲስኮ ዲቫይስ ላይ ለምሳሌ እዚ ላይ እንደምታዩት አንድ ሲስኮ ዲቫይስ ላይ ምን ተጠቀምበት ፖርት አለ። ስንጠቀም most common የሆኑት ምን ተጠቀማቸው ኮማንድ ላይን ኢንተርፌስ ኮንሱል አክሰስ ሜተር ነው ምን ተጠቀመው። ኮንሱል ኬብል ይኖረናል። በዛ ኮንሱል ኬብል አማካኝነት ከፒሲያችን ጋር እናገናኘውና በፒሲያችን በኩል ለምሳሌ ዩኤስቢ ኮኔክሽን የሚኖረው ኬብል በዛኛው ኢንተርፌስ ደግሞ የ RJ45 ኬብል መሰኪያ ወይም ደግሞ እንደ RJ45 ኬብል መሰኪያ እዚህ ጋር እንደምታዩት ያለው ኬብል ሆኖ በዛኛው ኤንድ ደግሞ ዩኤስቢ ወይም ደግሞ ሲሪያል ፖርት ያዘ ኮንሱል ኬብል ይኖረዋል። ልክ ዲቫይስ በምትገዙበት ሰዓት ላይ ይሄ ይሰጣችኋል። እዛው ላይ አንድ ላይ ኢንተግሬት ተደርጎ ልክ እሱን ሰክታችሁ ከፒሲያችሁ ጋር ነው የምታናብቡት ማለት ነው። በምታናብቡበት ጊዜ አክሰስ የምታረጉበት ዩዘር ላይ ኢንተርፌስ ኮንሱል ፖርት እንለዋለን። እዚህ ጋር ይጻፋል እዛው እንትኑ ላይ። ሌላኛው ቴልኔት ነው የምትጠቀሙት ወይም SSH ሜተር ትጠቀማላችሁ ማለት ነው። ቴልኔት ስንል ሪሞትሊ አክሰስ ለማድረግ ማለት ዳይሬክት ስዊቹ ላይ ወይም ራውተሩ ላይ ሳንሰካ ሪሞትሊ ምን ማድረግ እንችላለን ማለት ነው። ገብተን ፒሲያችን ላይ ሆነን ቴልኔት ብለን ጽፈን IP አድሬሱን ሰጥተን ሪሞትሊ አክሰስ ማድረግ እንችላለን። ሪሞትሊ አክሰስ ለማድረግም ፈርስት ኦፍ ኦል ምን መደረግ አለበት? በኮንሱል ፖርት ዳይሬክትሊ አክሰስ ተደርጎ ኮንፊገር መደረግ መቻል አለበት ቴልኔት አክሰስ ለመደረግ። ስለዚህ በሁለት አይነት መንገድ ወይም ሲስኮ iOS-ን የዛ ዲቫይስ ኔትወርክ ኦፕሬቲንግ ሲስተሙን በዛ መንገድ አክሰስ ማድረግ እንችላለን። ሌላኛው ኦግዝ ፖርት ነው። ኦግዝለሪ ፖርት አክሰስ ሜተር ነው። ኦግዝለሪ ፖርት አክሰስ ሜተር እዚህ ጋር እንደምታዩት ኦግዝለሪ ኢንተርፌስ አለች። ልክ እንደ ቻርጀር ልክ እንደ ሞባይል ቻርጀር አይነት ፒን ያላት ልክ እሷን ላይ ተሰኩና ፒሲያችሁ ላይ በዩኤስቢ ልክ እዛኛው ላይ ደግሞ በኦግዝለሪ ፖርት ሰክታችሁ አሁንም ዳይሬክት አክሰስ ማድረግ ትችላላችሁ ማለት ነው። ስለዚህ በሶስት አይነት መንገድ አክሰስ ማድረግ ይቻላል። ይሄንን አክሰስ ግን ለማድረግ ምን አይነት ሶፍትዌሮችን እንጠቀማለሁ ብለን በምናይበት ጊዜ ያው ሪል ታይም አክሰስ ለማድረግ ምን መጠቀም አለብን? የተለያዩ ኢሙሌሽኖች አሉ፣ ኢሙሌሽንስ ፕሮግራሞች ወይም ሶፍትዌሮች አሉ። አንድን የኔትወርክ ዲቫይስ ወይም አንድን የሲስኮ ኔትወርክ ዲቫይስ አክሰስ ለማድረግ የሚጠቅሙን ማለት ነው። አንደኛ ፑቲ አለ፣ ሁለተኛ ቴራተርም አለ፣ ሶስተኛ ሴኩር ሲአርቲ ሃይፐር ተርሚናል iOS ኤክስተርሚናል የምንላቸው ብዙ የሆኑ ሶፍትዌሮች አሉ። ከነዚህ መርጠን ፍሪ ናቸው ዳውንሎድ አድርገን መጠቀም እንችላለን። ለምሳሌ ከተጠቀምኳቸው እኔ ፑቲ ተጠቀማለሁ፣ ቴራተርም ተጠቀማለሁ፣ ሴኩር ሲአርቲም ተጠቅሚያለሁ። ግን ይሄ ላይሰንስድ ነው። ብዙ ጊዜ ሴኩር ሲአርቲ ሲጠቀሙ ላይሰንስድ ነው ይላችኋል፣ ይጠይቃችኋል። ሞር ኦፍ ግን ፑቲን መጠቀም ይችላልላችሁ። እኔ የሚመቸኝ ፑቲ ነው ፕሪፈር ማድረገው። ለምሳሌ እዚህ ጋር ፑቲን ዳውንሎድ ማድረግ ይችላልላችሁ። እንደዚህ ጋር ፑቲ ብላችሁ ጽፉ ዳውንሎድ ፑቲ ይላችኋል። እዚህ ጋር ዳውንሎድ ማድረግ ይችላልላችሁ ፑቲ። በዚህ መሰረት ዳውንሎድ አርጋችሁ መጫን ይችላልላችሁ ማለት ነው። ፑቲን በዚህ አግባብ ዳውንሎድ አርጋችሁ ፑቲን መጫን ይችላልላችሁ። ዳይሬክት አክሰስ እንዲያደርግላችሁ ማድረግ ይቻላል። በዚህ አግባብ ይሄው መጥቷል። ፑቲ ማለት ይሄ ነው። ዳውንሎድ ሲምፕሊ ገብታችሁ ዳውንሎድ ክሊክ አረጋችሁት በኋላ እዚህ ጋር ዊንዶውስ ከሆናችሁ ዊንዶውስ መጠቀም ከሆነ ኦፕሬቲንግ ሲስተም ወይ እንደ ዊንዶውስ ቨርዥኑን .exe መጠቀም ትችላላችሁ። ላይኑክስም ከፈለጋችሁ ላይኑክስ፣ ማክ ከሆነ ማክ መጠቀምት አይነት ልክ እንደዚህ አይነት ዩኒክስ መጠቀም ከሆነ ዩኒክስን በዚህ አይነት ማውረድና መጠቀም ይቻላል ማለት ነው። ማውረድና መጠቀም ይቻላል። ልክ ይሄን ይመስላል። እዚህ ጋር አስመረጣችኋል
ምንድነው የምትጠቀመው? ሮ ነው ሮ ታይፕ ነው ኮኔክሽን ወይ ደግሞ ቴልኔት ነው የምትጠቀመው? አር ሎጊን ነው የምትጠቀመው ወይ ደግሞ SSH ነው የምትጠቀመው ወይ ደግሞ ሲሪያል ነምበር ነው ሲሪያል ነው የምትጠቀመው? ሲሪያል ከሆነ ዳይሬክት ቅድም እንዳልኳችሁ የመጀመሪያው ነው ኮንሶል ኬብል በዛኛው ማረጂ 45 ሰክታችሁ በፒሲያችሁ በኩል ደግሞ USB ሰክታችሁ ዳይሬክት በሲሪያል ፖርት የምትጠቀሙ ከሆነ ሲሪያልን ትመርጣላችሁ። ከዛ ምን ፖርት ይላችኋል? ኮም ፖርት ስንት ነው ይላችኋል? ድራይቨራችሁ ላይ ገብታችሁ ስንተኛው ኮም ፖርት እንደሆነ ታዩትና ኦፕን ነው የምታረጉት ማለት ነው። ኦፕን ነው የምታረጉት። አሁን ስላልሰካሁትኝ ከዲቫይስ ጋር ምንም አያመጣልኝም። ኢኔብል ቱ ኮኔክት ኮም ፖርት ሲሪያል ፖርት 1 ይላል። ስላላስገባሁለት ምንም ኮኔክት ስላላረኩት ምንም አያመጣም ማለት ነው። በዚህ አግባብ ትጠቀማላችሁ። ሌላው መጠቀም የምትችሉት ቴራተርም ነው። ቴራተርምም ልክ እንደ ቡቲ አይነት ሶፍትዌር ነው። ይህንም ዳውንሎድ አድርጋችሁ በምትፈልጉት አይነት ኦፕሬቲንግ ሲስተም ዳውንሎድ አድርጋችሁ መጠቀም ትችላላችሁ ማለት ነው። እዚህ ጋር ያው እሱም ስላይዱም ሲስኮ ላይ የምንጠቀመው ቡቲ ነው። ቴራተርምም ሃይፐርኤክስ ተርሚናልም ትጠቀማላችሁ እንደ ምቾታችሁ ማለት ነው። ሌላው እንዴት አድርገን ነው ናቪጌት ማድረግ የምንችለው የሚለውን ነገር ለማየት ለምሳሌ ኮማንድ ላይን ኢንተርፌስ እንጠቀማለን። ኮንሶል ፖርት ዳይሬክት ኮኔክት አድርገን የምትሉ ከሆነ በዚህ አግባብ መጠቀም ትችላላችሁ። ለምሳሌ ሲስኮ ፓኬት ትሬሰር ላይ ባለፈው ተነጋግረናል። ፓኬት ትሬሰር ምን ማለት እንደሆነ ላብ ላይ ሲሲኤንኤ 1 ቻፕተር 1 ላይ ለማሳየት ሞክሬያለሁ። ሲስኮ ፓኬት ትሬሰር እንደዚህ ትከፍቱና ሎድ እያረገ ነው። እንዴት አድርገን ነው እነዚህ ለምሳሌ እዚህ ጋር S1 አለ እዚህ ጋር PC1 የሚል ነገር አለ እንዴት አድርገን ነው አክሰስ ማድረግ የምንችለው የሚለውን ነገር ከPC1 ላይ ዳይሬክት በኮንሶል ኬብል ሰክተን መጠቀም እንችላለን ማለት ነው። ከPC1 ላይ በኮንሶል ኬብል ሰክተን መጠቀም እንችላለን ማለት ነው። ኦኬ እንዲህ መጠቀም እንችላለን። ስለዚህ ዳይሬክት ኮኔክት አድርገን እንዴት አድርገን ነው መጠቀም እንችለው የሚለውን በላብም ላይ እናየዋለን። ሌላኛው ሞስት ቤዚክ የሆኑ ነገሮች አሉ ሲስኮ አይኦኤስ ላይ ማለት ነው። ሞዶች አሉ። ኦፕሬቲንግ ሲስተሙን አክሰስ ስታደርጉ የምትገቡባቸው ፕሪቪሌጅ ሞዶች አሉ ማለት ነው። ሶስት አይነት ሜጀር ሞዶች አሉን ማለት ነው ሲስኮ አይኦኤስ ላይ። አንደኛው ዩዘር ኤክስኪዩቲቭ ሞድ የምንለው ነው። መጀመሪያ ስትገቡ የምታገኙት ሞድ ዩዘር ኤክሲ ሞድ ወይም ኤክስኪዩቲቭ ሞድ የምንለውን ነው። ሁለተኛ ደረጃ ላይ ደግሞ ገብታችሁ የምታገኙት ፕሪቪሌጅድ ኤክስኪዩቲቭ ሞድ ማለት ነው። ፕሪቪሌጅ ሌላኛው ደግሞ ከዛ የተሻለ ዲፕ ፈንክሽናሊቲ ኪዎች ያሉት ሞድ ማለት ነው። ዩዘር ፕሪቪሌጅ ሞድ የምንለው ማለት ነው የምታገኙት። ሌላኛው ግሎባል ኮንፊግሬሽን ሞድ ወይም ደግሞ ሰብ ሞድ ነው። እዚህ ጋር ግሎባል ኮንፊግሬሽን ሞድ ላይ ሁሉንም ኮንፊግሬሽን ስራዎች እዚህ ላይ መስራት ትችላላችሁ። ምንም አይነት ነገር አንድ ሰው የዚህ ፕሪቪሌጅ ተሰጠው ማለት የአንድን ኔትወርክ ዲቫይስ ግሎባል ኮንፊግሬሽን ሞድ ፕሪቪሌጅ ተሰጠው ማለት ሁሉንም ነገር ኮንፊገር ማድረግ ይችላል። አይፒው መቀየር ይችላል። ኤቭሪቲንግ ማድረግ ይችላል። ለምሳሌ ዩዘር ኤክስኪዩቲቭ ሞድ ተሰጠው ማለት በጣም ትንሽ ፈንክሽናሊቲዎች ነው ያሉት፣ ብዙ ነገር ማድረግ አይችልም። ስለዚህ ሲስኮ ዲቫይስ ላይ ሁለት አይነት ኦፕሽን ነው የሚኖረው ማለት ነው። ሁለት አይነት ኦፕሽን ይኖረዋል ማለት ነው። ለምሳሌ አንድ እንትን አይተን በዛው እናያለን ማለት ነው። እንዴት አድርገን አክሰስ ማድረግ እንደምንችል ፕሪቪሌጆቹ ምን ማለት እንደሆነ እናያለን። ሌላኛው ለምሳሌ ከገባችሁ በኋላ ለምሳሌ ይሄኛው ሞድ ምን አይነት ሞድ ነው የሚለውን እናያለን። ለምሳሌ ይሄኛው ሞድ ሁለተኛው ሞድ ነው፣ ክሎክ ሴታፕ ፕሪቪሌጅ ኤግዚ ሞድ የምንለው ነው። ዩዘር ኤግዚ ሞድ የመጀመሪያው ሞድ ነው። ሁለተኛው፣ ሶስተኛው ኮንፊግሬሽን ሞድ አለው። እንዴት አድርገን ነው ሴት ማድረግ የምንችለው እናያለን። ሾርት ከት ኪስ እንዴት አድርገን ነው ታብ ስንጠቀም ለምሳሌ ታብ ስንጠቀም የሆነ ሴት የምትለውን ወይም ክሎክ ለማለት ልንጽፍ ፈልገን ክሎክ ስፔሊንጉን በትክክል ማንጽፎ ከሆነ ታብም ስነካ ክሎክ ብሎ በሲ መካከል ያሉትን ጠቅላላ
እንዳለ ይሞላልናል ማለት ነው። ይሞላልናል ኮምፕሊት ያረጋግልናል ማለት ነው። የተላዩ ኮንትሮለር አለ፣ ኮንትሮል ዜድ አለ። ኮንትሮል ዜድ ለምሳሌ ኤግዚት ኮንፊግሬሽን ሞድ ኢን ሪተርን ስቶር ዘ ዩዘር ኤግዚት ሞድ። ኮንትሮል ዜድ ካለን ካንድ ሞድ ይወጣና ወደ ነበረበት ወደ ቢፊተኛው ሞድ እንዲመጣልን። ለምሳሌ ከ ኤክስኪዩቲቭ ኮንፊግሬሽን ሞድ ላይ ከነበረን ኮንትሮል ዜድ ከተጫነን ሪተርን ወደ ምን ያደርጋል? ወደ ዩዘር ኤግዚት ሞድ ሪተርን ያደርጋል። አፕ እና ዳውን አሮ መጠቀም ትችላላችሁ። ለምሳሌ የጻፋችሁት ከሆነ ኮንፊግሬሽን ፋይል ካለ አፕ ካላችሁት ወረሱ የጻፋችሁትን እየመለሰ ይጽፋል። ድጋሚ መጻፍ አይጠቀምባችሁ ማለት ነው። ሺፍት ኮንትሮል ዜድ ወይም ፒንግ ወይም ትሬስ ራውትን ኢንተራፕት ማድረግ ከፈለጋችሁ ለምሳሌ ፒንግ ያደረገ ከሆነ እናንተ መጠበቅ አልከፈለጋችሁ ኢንተራፕት አርጋችሁ እንዲያቋርጡላችሁ ከፈለጋችሁ ሺፍት ኮንትሮል ሺፍት 6 ከተጫናችሁ ኢንተራፕት ያደርጋል ማለት ነው። ኮንትሮል ሲ ኮፒ ነው። እንደዚህ ልክ እንደ ኖርማል ኦፕሬቲንግ ሲስተም ፋይሎች የራሱ የሆነ እንትን አለው ማለት ነው። ለምሳሌ ይሄ ላብ አለ። የዚህን ላብ ለብቻው ሰራላችኋለሁ። በዚህን ላብ ፓኬት ትሬሰር ላይ እንዴት አርጋችሁ ኢኒሻላይዝ አርጋችሁ እንዴት አርጋችሁ ነው አክሰስ ማድረግ የምትችሉት የሚለውን እናያለን ማለት ነው። ስለዚህ አሁን ከፈተልን እናያለን። እዚህ ጋር ባለፈው ተናገር ያለው ፓኬት ትሬሰር መጫን ትችላላችሁ። ፓኬት ትሬሰር ማለት ያው ሲሙሌተር ነው። ልክ እንደ ሪል ፊዚካል የሆኑ ዲቫይሶችን እንዴት ነው ሎጂካሊ ማየት የምንችለው ፓኬት ትሬሰር ላይ የሰራነውን ሪል የሆነ ኮንፊግሬሽን ላይ መስራት እንችላለን ማለት ነው። ስለዚህ አሁን እዚህ ጋር ስዊቾች ራውተር ነው ይላል። ለምሳሌ እኛ ስዊች ነው የፈለግነው እንበል። እቺኛዋን ስዊች ድራግ እናርጋት። ለምሳሌ ሲስኮ 2960 ስዊች ነው። ይህንን ስዊች ደብል ክሊክ በማድረግበት ሰዓት ላይ ምን ይኖረዋል? ፊዚካሊ ይህን ይመስላል ይላል። ፊዚካሊ ስታዩት 2960 እንደዚህ ነው፣ ሪሊም ስታዩት ማለት ነው። ኮንፊግሬሽን ሞዶች አሉት፣ ኢንተርፌሶች አሉት፣ ሴቲንጎች አሉት። ቪላን ዳታቤዝ ኢንተርፌስ ለምሳሌ ፋስት ኢንተርኔት 1 እስከ ፋስት ኢንተርኔት 24 ድረስ ፖርት አለው። 2 ጊጋቢት ፖርት አለው። ፊዚካሊም ስታገኙት እንደዚህ ነው ሆናችሁ የምታገኙት ፊዚካሊ። ልክ ስለዚህ ለምሳሌ ፊዚካሊ ፋስት ኢንተርኔት እንዳለውላ ከዚህ ጋር ደግሞ ፊዚካሊ ጊጋቢት ኢንተርፌስ አለው። እነዚህ ሁለቱ ጊጋቢት ኢንተርፌስ ፖርቶች ናቸው። በዛ አማካኝነት ነው እዚህ ጋር ጊጋቢት ኢንተርፌሶቹ ማለት እነዚህ ሁለቱ የመጨረሻዎቹ ማለት እነዛ ናቸው። ፋስት ኢንተርኔት የምንላቸው ደግሞ የቀደሞቹ 24 የምንሰካባቸው 24 ፊዚካሊ 24 ፖርቶች ናቸው ማለት ነው። ሌላኛው እዚህ ጋር ኮማንድ ላይን ዩዘር ኢንተርፌስ የምንለው አለ። ልክ ስታርት ስታረጉ የምትገቡበት ማለት ነው። ኔትወርክ ኦፕሬቲንግ ሲስተሙን ልክ እኛ እኔ ቅድም እንዳሳየኋችሁ ቴራተርም ወይም ፑቲ ተጠቅማችሁ ኮኔክት ካረጋችሁ በኋላ የምታዩት ኢንተርፌስ ነው ማለት ነው። ማሽኑ ከተነሳ በኋላ ልክ እንደዚህ አይነት ኢንተርፌስ ታገኛላችሁ። ለምሳሌ ኢንተር ስትሉት ይሄ ሞድ ምን ይባላል ማለት ነው። እዚህ ጋር ይታያችኋል። ይሄ ሞድ ምን ይባላል? ስዊች ብሎ ብራኬት ከሆነ ብቻ ያለው ይሄ ሞድ ምን ይባላል? ዩዘር ሞድ ነው ማለት ነው። የመጀመሪያው ሞድ ነው። ከዩዘር ሞድ ወደ ፕሪቪሌጅድ ሞድ ለመግባት ከፈለኩኝ ኢኔብል ነው የምለው ማለት ነው። ኢኔብል ብያሁን ለምሳሌ ኢኔብልም ባልጨርሰው ምን ልጠቀም እችላለሁ? ታብ ስጠቀም ኢኔብል ብሎ ይሞላልኛል ማለት ነው። ኢኔብል ብሎ በዛው ልክ ይሞላልኛል። ኢንተር ስለው እዚህ ጋር እንደምታዩት ስዊቹ ተቀይሮ ወደ እንትን ተቀይሮልኛል ማለት ነው። ወደ ፕሪቪሌጅድ ኤግዚ ሞድ ተቀይሮልኛል ማለት ነው። ከፕሪቪሌጅ ኤግዚ ሞድ ደግሞ ወደ ኮንፊግሬሽን ሞድ ከመግባት ከፈለኩኝ ኮንፊግሬሽን ተርሚናል ብዬ እንዲሰጥፍ ወደ ኮንፊግሬሽን ተርሚናል ወደ ወደ የመጨረሻው ሞድ ገባው ማለት ነው። ስለዚህ አንድ ዩዘር ፕሪቪሌጅድ ሞድ እዚህ ጋር አለኝ ወደ ምን ገባው? ሁለተኛ ዩዘር ሞድ ነበረ፣ ከዛ ዩዘር ፕሪቪሌጅድ ሞድ ገባሁኝ፣ ከዛ ወደ ምን ገባው? ዩዘር ኮንፊግሬሽን ሞድ በዚህ አግባብ እገባለሁ ማለት ነው። እንደዚህ ያደረኩኝ ማለት ነው። ስለዚህ እዚህ ጋር የምታያቸውን ሞዶች ጠቅላላ 3 ሞዶች ናቸው። የመጀመሪያው ስዊች ብዬ ሲመጣልኝ የመጣልኝ ነው። ሁለተኛው ደግሞ በሃሽታግ
ፎን ይመጣልኝ ፕሪቪሌጅድ ሞድ ነው። ሶስተኛው ደግሞ ግሎባል ኮንፊግሬሽን ሞድ ነው ማለት ነው። ይብሉ ይመጣልኝ ለምሳሌ ዩዘር ፕሪቪሌጅድ ሞድ ላይውኝ የምሰራቸውን ኪዎች ምን ሊመስሉ እንደሚችሉ ዩዘር ፕሪቪሌጅ ሞድ ላይ ያለውን ኪዎች ምን ሊመስሉ እንደሚችሉ ማየት እንችላለን ማለት ነው። ለምሳሌ